ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ 4 ማዘን ዜና ነው 7 ሰዓት ነው ዚህ ሸጉሌ ከሚገኙ ኢቲቪ ዋናው ስቱዲዮ ይጀምራል አርእስተ ዜናዎችን እናስቀድማለን የአድዋ ድል በትምህርት ስርዓቱ ተገቢ ቦታ ባለመሰጠቱ ትውልድ ከድሉ ሊያገኝ የሚገባውን ዕውቀት ለመቅሰም እንዳልቻለ ተገለጸ። በአድዋ ድል የተፈጠረውን የአሸናፊነት ስነ ልቦና የአሁኑ ትውልድ ከድህነት ለመውጣትና ሀገራዊ ዘላቂ ሰላምን ለማረጋገጥ ሊጠቀምበት እንደሚገባ ምሁራን ገልጸዋል። አንድ 128ኛው የአድዋ ድል በዓል በሀገር መከላከያ ሚኒስቴር የበላይ መሪነት በተለያዩ ሁነቶች በአድዋ ድል መታሰቢያ ሙዚየም እንደሚከበር የመንግስት ኮሙኒኬሽን አገልግሎት አስታወቀ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር ለወሰንና የማንነት ጥያቄዎች መልስ ለመስጠት እየተሰራ ነው አሉ። በአለርት ሆስፒታል ታማሚና አስተማሚን ሲዘርፉ የሆስፒታሉ የደህንነት ካሜራ ያገኛቸው 3 ተጠርጣሪዎች ጉዳያቸውን ፖሊስ እየመረመረ ነው። ከውጭ መረጃ ምንጭ በፈረንሳዩ ፕሬዝዳንት ወታደሮችን ወደ ዩክሬን ለመላክ የቀረበው ጥሪ በአባል ሀገራት ውድቅ ተደረገ። ኢቲቪ 4 ማዘን ዜናን ጌታቸው ይግዘምራለሁ አብራችሁ እንድትሆኑ በአክብሮት እንጋብዛለን። የመስክ ስምሪት ወስደው ጉዳዮችን በቀጣይ ተከታተሉ ሪፖርተሮቻችን ተጨማሪ መረጃዎችን ያጋሩን ይቆያሉ። ሐምራዊት ብርሃኑ 128ኛው የአድዋ ድል በዓለም በተመለከተ የመንግስት ኮሙኒኬሽን አገልግሎት የሰጠውን መግለጫ በተመለከተ ተጨማሪ መረጃ የምታጋራን ባልደረባችን ናት። ወደ ንብረት የተሆነ መለስ ስንል ደግሞ የለውሰንና ማንነት ጥያቄዎች መላሽ ለመስጠት እየተሰራ መሆኑን የፌዴሬሽን ምክር ቤት ገልጿል። ጉዳዩን በተመለከተ መረጃዎችን ያፍታታ ይነግረናል። በሌላ በኩል ተስፋዬ ጫኔ ከዚሁ ከአድዋ ድል መታሰቢያ ጋር በተገናኘ ደግሞ የተምሳሌትነት ሁነቱን በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። ከነዚህ ባልደረቦቻችን ባሻገር ሌላኛው ሰለሞን ከበደ ከዚሁ ከአድዋ ድል መታሰቢያ ጋር በተገናኘ የጋራ አብሮ የመቆም አሰባሳቢነት ትርክቱን በተመለከተ ተጨማሪ መረጃዎችን ያጋራን ወደ ኋላ ላይ ብቅ ይላል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በትናንትናው ዕለት ለይፋዊ የሥራ ጉብኝት ኬንያ ሲደርሱ በአገሪቱ ፕሬዝዳንት ዊሊያም ሩቶ አቀባበል ተደርጎላቸዋል። የተደረገላቸውን አቀባበል ተከታትለን እንመለስ። ከዚሁ ጋር በተያያዘ ጠቅላይ ሚኒስትሩ በኬንያ በነበራቸው ቆይታ የሀገሪቱን የአይሲቲ ፓርክ ጎብኝተዋል። ጉብኝታቸውን የሚያሳይ ተንቀሳቃሽ ምስል ተከታትለን እንመለስ።
የኢትዮጵያ ብሔራዊ ምርጫ ቦርድ ለሳልሳይ ወያኔ ትግራይ ፓርቲ የመዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ ለሳልሳይ ወያኔ ትግራይ የክልላዊ ፖለቲካ ፓርቲ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት የካቲት 18 2016 ዓ.ም ምረት መስጠቱን ከቦርዱ የተገኘው መረጃ ያመለክታል። የማዕከላዊ ኢትዮጵያ ክልል የህዝብ ተወካዮች ምክር ቤት በዛሬ የሁለተኛ ቀን ውሎ በምክር ቤቱ የአሰራርና ስነ ምግባር ደንብ ረቂቅ ላይ ተወያይቶ አጸደቀ። ምክር ቤቱ ከዚህ ቀደም የነበሩ አዋጆችና ደንቦችን በማሻሻል የአዲሱን ክልል አደረጃጀትና ቅርጽ የሚመስል የክልሉን ህዝብ ማህበራዊ ኢኮኖሚያዊና ፖለቲካዊ ጥቅሞችን ለማስጠበቅ እንዲያስችል የአስፈጻሚ አካላትን ስልጣንና ተግባር እንደገና ለመወሰን በተዘጋጁ የተለያዩ ረቂቅ አዋጆችና ደንቦች ላይ የተወያየ ይገኛል። የማዕከላዊ ኢትዮጵያ ክልል የህዝብ ተወካዮች ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ የሁለተኛ ቀን በጠዋቱ መርሃ ግብር ሶስት አጀንዳዎች ላይ የምክር ቤቱን የአሰራርና ስነ ምግባር ረቂቅ ደንብ ላይ በመወያየት በአብላጫ ድምፅ አጽድቋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ለወሰንና የማንነት ጥያቄዎች መልስ ለመስጠት እየተሰራ ነው አሉ። አፈ ጉባኤው ይህን ያሉት የፌዴሬሽን ምክር ቤትና የፌዴራል ፍትህና ህግ ኢንስቲትዩት በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ በተፈራረሙበት ወቅት ነው። የስምምነት ሰነዱ ሁለቱ ተቋማት የሀብት ማፈላለግ፣ የአቅም ግንባታና የምርምር ስራዎችን በጋራ ለመስራት ያስችላቸዋል ተብሏል። አፈ ጉባኤው አገኘው ተሻገር ሁለቱ ተቋማት የደረሱ ስምምነት የወሰንና የማንነት ጥያቄዎችን በእውቀትና በምርምር ለመመለስ አቅም የሚፈጥር ነው ብለዋል። በስምምነቱ መሰረት የሚሰሩ ጥናቶች ህገ መንግስቱን የመተርጎምና ፍትሐዊ የሀብት ክፍፍል ስራዎችን በቀላሉ ለመፈጸም እንደሚያግዝም ተናግረዋል። የፌዴራል ፍትህና ህግ ኢንስቲትዩት ዋና ዲሬክተር አምባሳደር ደግፌ ቦላም የፌዴራል ስርዓቱን ለማጠናከርና የዳበረ ዴሞክራሲ ነውን ለማድረግ በስምምነቱ መሰረት ተቋማቱ በጋራ ይሰራሉ ብለዋል። የሁለቱ ተቋማት የጋራ ስምምነት የመንግስታት ግንኙነትን ማጠናከር፣ በህገ መንግስታዊነትና በህግ የበላይነት ላይ የአቅም ግንባታ በመስራት በክልልና በፌዴራል ደረጃ ተቀራራቢ የህግ አተረጓጎም እንዲኖር ያግዛል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ንብረቴ ተሆነ በቀጥታ መስመራችን ላይ ነው የሚገኘው። ንብረቴ እንደምን ውልሃል? የሁለቱ ተቋማት የስምምነት ሰነድ ምን ጉዳዮችን ይዟል? ምን ውጤቶችስ ይጠበቃሉ? መልካም አመሰግናለሁ ጌታቸው። እንግዲህ ቀደም ብለህ አንተም በዜና መግቢያ ላይ እንዳነሳኸው ዛሬ ረፋድ ላይ ሁለቱ ተቋማት የመግባቢያ ሰነድ ተፈራርመዋል። በዚህ ሰነድ ውስጥም እንግዲህ በርካታ ስራዎችን በጋራ ለመስራት የሚያስችላቸውን አንቀጾች አስቀምጠዋል። ቀደም ብሎ በመግቢያው ላይ እንደተመለከት ነው የፌዴሬሽን ምክር ቤት በርካታ ስራዎችን በተለይ ህገ መንግስቱን ከመተርጎም ጀምሮ የብሔር ብሔረሰቦች ውክልና ያለበት ተቋም በመሆኑ የሚነሱ የማንነትና የወሰን ጥያቄዎችን መፍታትን ጨምሮ በርካታ ስራዎች ያሉበት ተቋም ነው። በሌላ በኩል ደግሞ የፌዴራል የፍትህና ህግ ኢንስቲትዩት ደግሞ ከዚህ ከህግ ነክ ጉዳዮች ጋር ተያይዞ ጥናቶችን በማድረግ የፖሊሲ ግብዓቶችን ለመንግስት የሚያቀርብ ተቋም ነውና በተለይ በሚቀጥሉት ዓመታት የፌዴሬሽን ምክር ቤት በርካታ ጥያቄዎች እጁ ላይ ያሉ እነዛን እንዴት መፍታት አለበት የሚለው ላይ ጥናቶችን ለማድረግ የሚያስችል የመግባቢያ ስምምነት ላይ የተፈራረሙት። በዚህም እንግዲህ እየተነሱ ያሉ የወሰንና የማንነት ጥያቄዎች፣ የህገ መንግስት ትርጉም እንዲሁም ሌሎች የህግ ትርጓሚዎችን በተመለከተ እውቀትና እንዲሁም የምርምር ስራዎች ታክለውበት ስራዎችን ለመስራት የሚያስችል የጋራ መግባቢያ ስምምነት ነው በዛሬው ዕለት የተፈረመው። በዚህ ወቅት እንግዲህ አገኘው ተሻገር አፈ ጉባኤ መልእክት አስተላልፈው ነበረ። በተለይ ሁለቱ ተቋማት ከዚህ ቀደም በተናጠል የህግ ጉዳዮችን የሚሰሩ ተቋማት ናቸው። ያኛው የህዝብን ውክልና የብሔር ብሔረሰቦችን ውክልና ስራ እንጂ ይህኛውም በዳይሬክቶሬት ደረጃ ተቋቁሞ በዳይሬክተር እየተመራ ያለ ትልቅ የመንግስት ተቋም ነውና የህግ ጉዳዮችን ለብቻው በተናጠል ሲሰራ የነበረ አሁን
ፌዴሬሽን ምክር ቤት ጋር በጋራ በመሆን ፕሮጀክቶችን በማርቀቅ ስራዎችን ይሰራል። በዚህም ሀብት በማፈላለግ ያቅብ ግንባታ ስራዎችን በመስራት ምርምር ስራዎችን በማድረግ በተለይ ፌዴሬሽን ምክር ቤት የሚያከናውናቸውን ስራዎች ያግዛል የሚል ሀሳብ እናያነሱት። በዚህም በተለይ ባለፉት 5 ዓመታት የወሰንና የማንነት ጥያቄዎች በርከት ብለው ወደ ፌዴሬሽን ምክር ቤት መምጣታቸውን አንስተዋል። ሳቸው እነዚህን ለመፍታት በተለይ እውቀትና ምርምር ስራዎች ያስፈልጉናል፣ ይህ የዛሬው ስምምነት ይህን ያግዘናል የሚል ሀሳብ እናያነሱት። የህገ መንግስት ትርጉም ጥያቄዎች ሲመጡም በተለይ ከዚህ ቀደም ይሰራበት ከነበረው አሰራር በመውጣት በምርምርና በእውቀት በመታገዝ ስራዎችን ለመስራት የዛሬው ስምምነት ያግዘናል የሚል ሀሳብ አንስተዋል። አሁን ህጎች ሲተረገሙ በተለይ በክልልና በፌዴራል ደረጃ ወጥነት ይጎላቸዋል። ያንን ወጥነት የመጉደል ሁኔታን ለማጥፋት ወይም ደግሞ ለማጥበብም ይህ ስምምነት ያግዛል የሚል ሀሳብ እና ያነሱት። የፌዴራል የፍትህና ህግ ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላን በበኩላቸው ባለፉት ዓመታት በርካታ ለፖሊሲ ግብዓት የሚሆኑ ጥናቶችን ስናደርግ ነበር፣ በተናጠል የተሰሩ ስራዎች ናቸው። አሁን ደግሞ ከፌዴሬሽን ምክር ቤት ጋር በመሆን የምንሰራቸው ስራዎች ውጤታማ ይሆናሉ። በኢትዮጵያ ውስጥ የፌዴራል ስርዓቱን ለማጠናከርና ዲሞክራሲው የዳበረ ዲሞክራሲን እውን ለማድረግ በጋራ እንሰራለን፣ ይህ ደግሞ ስምምነቱ ያግዘናል የሚል ሀሳባቸውን ነው ያነሱት። ንብረቴ ከልብ እናመሰግናለን። መልካም ቀን ይሁንልህ። 128ኛው የአድዋ ድል በዓል በሀገር መከላከያ ሚኒስቴር የበላይ መሪነት በተለያዩ ሁነቶች በአድዋ ድል መታሰቢያ ሙዚየም እንደሚከበር የመንግስት ኮሚኒኬሽን አገልግሎት አስታወቀ። አገልግሎቱ በተለያዩ ወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥቷል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሐምራዊት ብርሃኑ በቀጥታ መስመራችን ላይ ትገኛለች። ሐምራዊት እንደምንለሻል። የአድዋ ድል በዓል በምን መልኩ ይከበራል ተባለ? ሌሎች የተነሱ ሀገራዊ ጉዳዮችስ ነበር ወይ? አመሰግናለሁ ጌታቸው። እንግዲህ የመንግስት ኮሚኒኬሽን አገልግሎት የ128ኛውን የአድዋ ድል በዓልን በማስመልከትና እንደዚሁም በሌሎች ሀገራዊ ጉዳዮች ዙሪያ መግለጫ ሰጥቷል። መግለጫውን የሰጡት ደግሞ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ናቸው። እንግዲህ የአድዋ ድል በዓል የኢትዮጵያውያንን አንድነትንና ጀግንነትን ያሳየ እንደዚሁም ደግሞ ይህም በዓለም ያስተዋወቀ ሀገራዊ ሁነት መሆኑን አንስተዋል። ከኢትዮጵያ አልፎ ደግሞ ለመላው የጥቁር ሕዝቦች ኩራት የሆነ በዓልም እንደሆነ ነው ያነሱት ማለት ነው። እንግዲህ ይህንንም በዓል የፊታችን ቅዳሜ በአድዋ ድል መታሰቢያ እንደዚሁ በሙዚየም በተለያዩ ሁነቶች እንደሚከበር ገልጸዋል። ተከታትለን እንመለሳለን ሀሳባቸውን። ዘንድሮ በዓል እንግዲህ በተለየ ሁኔታ በተለይ አድዋ ድል ለመዘከር በተገነባው በግዙፉ የአድዋ ድል መታሰቢያ ውስጥ የሚከበር ይሆናል። 128ኛው አድዋ ድል በዓል በሀገር አቀፍ ደረጃ በሁሉም ክልሎች፣ በከተማ አስተዳደሮች፣ በተቋማት ከዛ ባሻገር ደግሞ በመላው ዓለም በሚገኙ ኤምባሲዎችና ቆንስላዎች የሚከበር ይሆናል። በሌላ በኩል በዓሉ የሚካሄዱ ሁነቶችን በበላይነት የሚመራው የፌዴሪ መከላከያ ሚኒስቴር በመሆኑ በጠቅላይ መምሪያ ደረጃ በዋና መምሪያዎች፣ በተለያዩ ኃይሎች፣ በኮሮች እንደዚሁም ደግሞ በእዞች ክፍለ ጦሮችና ተመጣጣኝ ስታፍ ክፍሎችን ማዕከል አድርጎ በተለይ የሰራዊቱን ጀግንነትና መስዋዕትነት በሚያጎላ መልኩ የሚከበር ይሆናል ማለት ነው። በተጨማሪም ጀግኖች አርበኞች የሰሩትን የትናንት አኩሪ ድል ለቀጣዩ ትውልድ ደግሞ ለማስረከብ በሚቻልበት መልኩ ቀጣዩን ትውልድ ታዳጊዎችን፣ ወጣቶችን ማዕከል ባደረገ መልኩ የሚከበርም ይሆናል። ለዚህም ደግሞ የተዘጋጁ በርካታ ሁነቶች አሉ። ይህንኑ ታሪክ ለማስቀጠል እንዲቻል ከዛ ባሻገር የሀገር ፍቅርን ለሀገር መስዋዕት መሆንን በሚያሳይ መልኩ የሚከበር ይሆናል። ያንን ለማድረግ ደግሞ አስፈላጊው ቅድመ ዝግጅቶች ተከናውነዋል። ሌላው ያነሱት ጉዳይ ደግሞ በኢትዮጵያ ውስጥ ለዘመናት የቆዩ ችግሮች በተለይ ደግሞ የአባይ ወንዝና እንደዚሁም ደግሞ የቀይ ባህር ጉዳዮች ናቸው። እነዚህ እንግዲህ የኢትዮጵያ ሀብቶች ብሔራዊ ጥቅሟንና እንደዚሁም ደግሞ የጂኦ ፖለቲካ ጥቅሟን እንደዚሁም ደህንነቷን ለማስከበር አይነተኛ ቁልፍ ጉዳዮች መሆኑን አንስተዋል ማለት ነው። እንግዲህ በእነዚህ በሁለቱ ሀብቶች ዙሪያ የሚታዩ ችግሮችን ለመቅረፍ እንደዚሁም ደግሞ ፖሊሲዎችንና ስትራቴጂዎችን የያዘ መጽሐፍ በነገው ዕለት እንደሚመረቅ ገልጸዋል። ተከታትለን እንመለሳለን።
የመጽሐፍ እንግዲህ በውስጡ በተለይ ዋና ዋና ጉዳዮችን ስንመለከት የአባይ ተፋሰስና የባህር በር ጉዳይን በአብይ ስትራቴጂ መልክ አዲስ እይታ ያስፈልጋል በሚል በዝርዝር ይቃኛል። በአባይ ተፋሰስ የውሃ ተጠቃሚነት ላይ ጉልህ ሚና መጫወት ኢትዮጵያ ይገባታል በሚል ደግሞ በዝርዝር የሚያነሳው ጉዳይ አለ። የህግና የፖሊሲ ጉዳዮችም እንደዚሁ በፖሊሲ ሰነድ ውስጥ ተካቷል። በናይል ውሃ አጠቃቀምም ላይ የስትራቴጂክ ሰነዱ ያነሳል። የቀይ ባህርና ተደራሽነቱን ከዛ ባሻገር ደግሞ የባህር በር ለማግኘት የተደረገውን የትግል ጉዞ ከታሪክ አንጻርም በስፋት ያነሳል። የነዚህ ሁለት የውሃ ሀብቶች ላይ በተለይ ኢትዮጵያን ብሔራዊ ጥቅሟ ምንድነው የሚለውንም በግልጽ ያስቀምጣል። ይሄንን ብሔራዊ ጥቅሟን ደግሞ ለማስከበር በምን መልኩ ብትሰራ ይበልጥ አዋጭ ይሆናል የሚለውንም የሚያሳይ በአጠቃላይ 6 ምዕራፎች ያሉት የስትራቴጂክ ፖሊሲ እንግዲህ በሶስተኛ ደረጃነት ደግሞ ካነሱት ጉዳዮች ደግሞ ከሰሞኑ በስፋት እየተከሰተ የሚገኘውን የትራፊክ አደጋን በተመለከተ ነው። እንግዲህ የትራፊክ አደጋ የበርካታ ዜጎችን ህይወት እየቀጠፈ መሆኑን አንስተዋል። በተለይ እንደሚታወቀው ከአርባ ምንጭ ወደ ሐዋሳ በሚጓዙ ተጓዦች እንደዚሁም ደግሞ በዱከምና በተለያዩ የሀገሪቱ ክፍሎች በስፋት የትራፊክ አደጋ እየተከሰተ መሆኑን ነው ያነሱት ሚኒስትር ዴታዋ ማለት ነው። ይህንንም የትራፊክ አደጋ ለመከላከል ወይም ደግሞ ለመቀነስ መንግስት የተለያዩ ስራዎችን እየሰራ መሆኑን ተናግረዋል። በተለይ ደግሞ በመሰረተ ልማት በኩል የተለያዩ ስራዎች እየተሰሩ ቢሆንም ይህ ጉዳት ወይም ደግሞ ይህ ችግር መቀረፍ አለመቻሉን ነው ያነሱት። በዚህም እንግዲህ በፊት በተደረጉ ጥናቶች ይህ የትራፊክ አደጋ እየደረሰ የሚገኘው በአብዛኛው በአሽከርካሪዎች ምክንያት መሆኑን ነው ያነሱት ማለት ነው። ይህንንም ችግር እንግዲህ በዘላቂነት ለመቅረፍ አንደኛ በአሽከርካሪዎች ጥራት ላይ መሰራት እንዳለበት እንደዚሁም ደግሞ ለህዝቡም ደግሞ የግንዛቤ ማስጨበጫ ስራዎች መሰራት እንዳለባቸው ከዚህም የሚዲያው ከፍተኛ ድርሻውን ሊወስድ እንደሚገባ ነው የገለጹት ማለት ነው። እንግዲህ በአራተኛ ወይም ደግሞ በመጨረሻ ያነሱት ጉዳይ በ36ኛው የአፍሪካ ህብረት የመሪዎች ጉባኤን ለመዘገብ ዜግነቱ ፈረንሳዊ የሆነ የጋዜጠኝነት ሙያውን በተላለፈ መልኩ ወይም ደግሞ የሀገርን ደህንነት ችግር ላይ በሚጥል መልኩ መረጃዎችን ሲሰበስብ በመገኘቱ በቁጥጥር ስር መዋሉን ገልጸዋል። ይህም እንግዲህ ጉዳዩ በፍርድ ቤት ተይዞ ምርመራ እየተደረገ እንደሚገኝም ነው የገለጹት ማለት ነው። ነገር ግን ይህንን ጉዳይ ተከትሎ የተለያዩ ሀሰተኛ መረጃዎች እየወጡና ይህም ደግሞ ትክክል እንዳልሆነ ነው የገለጹት። ይህንን ጉዳይ መጨረሻ ላይ ምርመራው መጨረሻ ላይ ሲደርስ መንግስት መግለጫ እንደሚሰጥ ነው የገለጹት ማለት ነው። አመሰግናለሁ። ወይት እናመሰግናለን። መልካም ቀን። ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ህይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ በፈለጉን ጊዜና ቦታ ሁሉ የምንገኝ ዳር ድንበር የማይገድበን መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር።
يتقبابينيوش بقر كورك أتو سيارف إجاوسن هيرو تاباتو عمان نوبلن كات إياكي وچاتو مل سيغاري استاركن چكرفة جوج بقالما الدباباها غراتشن نيوكلا بونداتمن براس عقم بتباب برا قلبت وحانو دم براتيا الشاقرن يزمن چكرفة جدل ديوج يالتايو غزوشن غلدن ليو تسات اون افكتن على الديسة السوا دابرن عبر اللمادك بغارة منسرا كيندوسري كمباتا اسكامر تاقبوز حقارين ميغن ببالا رأيو جدا جنسيشو عبن نتوج كاكزوف ايكونومي بس تجربة سماتشنن بدمك لماتمن يبزوشن هيوز لزمناتيك انا بالا برتوجوج كأندك في لزمن بلاي يلمات عقل كاي يأتيوب يلمات باك يلمات عقارو አንደመቶ 28ኛውን የአድዋ ድል በዓል በተመለከተ ተጨማሪ መረጃዎችን የምንጋራበት ሰዓት ላይ ደርሰናል። ሪፖርተሮቻችን ተስፋዬ ጫኔና እንዲሁም ደግሞ ባልደረባችን ሰለሞን ከበደ ተጨማሪ መረጃዎችን በዚህ ጉዳይ ላይ ያጋሩን ይቆያሉ። የአድዋ ድል የጋራ ችግርን በጋራ በመሰለፍ መመከት ይቻልንበት መሆኑን በተመለከተ እንዲሁም ተምሳሌትነቱን እያነሳሱልን ይቆያሉ። ከዚህ ጉዳይ ጋር ወደ ተሳሰረ ሌላ መረጃ እናልፋለን። የሰላም ሚኒስቴር ከትምህርት ሚኒስቴርና ከከፍተኛ የትምህርት ተቋማትና ከክልል ሰላምና ደህንነት ተቋማት ጋር በመቀናጀት አድዋን ለዘላቂ ሰላምና ለጠንካራ ሀገረ መንግስት ግንባታ በሚል መሪ ሐሳብ በሀገር አቀፍ ደረጃ ሲያካሂድ የቆየው መርሃ ግብር የማጠቃለያ ስነ ስርዓትን በአድዋ መታሰቢያ የካቲት 22 2016 ያካሂዳል። ማጠቃለያው ምሁራንና የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ ከአድዋ ጋር የተያዙ ጥናታዊ ጽሑፎች ቀርበው በውይይት እንደሚጠናቀቅ የሰላም ሚኒስትር ዴታው ዶክተር ከይረዲን ተዘራ ገልጿል። ከጥር 9 2016 ጀምሮ ከትምህርት ሚኒስቴርና ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር በ45 ከፍተኛ የትምህርት ተቋማትና በሁሉም የሀገሪቱ አካባቢዎች 50 ሚሊዮን ህዝብን ተደራሽ ማድረግ የቻለ ውይይት ማካሄድ መቻሉንም ገልጿል። ውይይቶቹ በጋራ ማንነት በሀገራዊ እሴትና በባህላዊ ጥቅም ላይ ያተኮሩ እንደነበረም የሰላም ሚኒስትር ዴታው ዶክተር ኸይረዲን ተዘራ አክለዋል። በሁሉም አካባቢ የተሳተፉ አካላት ችግሮችን ከመሳሪያ ይልቅ በመከክር መፍታት እንደሚገባ በየመድረኮቹ አንጸባርቀዋል ያሉት በከታይም መሰል አሰባሳቢ ውይይቶች ተጠናክረው እንደሚቀጥሉ ገልጸዋል። በማንነታችን እንድንኮራ መንሻ የሆነን ሂደትን የምናስተውስበት ነው አድዋ ቢባለው የማንነታችን መገለጫ የተንሳሌጅ ለጥቁር ለኛ ብቻ ሳይሆን ለጥቁር ህዝቦች የነጻነት ምልክት ትልቅ የኛ ባህላችን ወይም ደግሞ ድላችን ኢትዮጵያን ውጭ ለመወከል በነበረኝ ትልቅ ድሎች ሲያኮራኝ የነበረው ስለ አድዋ ስናገር ነው ሲያኮራን የነበሩ ሌሎች አያቶቻችን በሰሩት ነው። ከቤኒሻንጉል እነሸሆ ጀሌ ፈረሰኞቻቸውን ሁሉ አሰልፈው ከሚኒሊክ ጋር ይቆሙበት የተለያዩ ልዩነቶቻቸውን ይረሱበት ባንድ ቃል ባንድ አመለካከት ብሔር ብሔረሰብ ሳይለይ ባንድነት ተደጋግፎ ተከባብሮ ነው ይሄን ሁሉ ግል የተቀናጀው ይትውልድ በደረጃው ደግሞ ለቀጣይ ትውልድ የሚያስተላልፍ መሆኑን አውቆ ጠንክሮ ሊሰራ ይገባል። ለሀገሬ የምሰጠው ከህይወት መስዋዕትነት በላይ ነው። ስለዚህ አንድ ውዱ ህይወቴን ለሀገሬ እንደ ጀግኖች ከጀግኖች አባቶች እንደወረስኩ ታሪክ ለሀገሬ ለመስጠት ዝግጁ ነኝ። አባቶቻችን ባድዋ በጦር በጋሻ በፈረስ ደምተው ሞተው ኢትዮጵያን ነጻ የጥቁር ህዝቦች ምልክት አድርገዋታል። እኛም የትነን ብለን ማየት አለብን።
ትውልድ ነው የሚዘክረን እኛ ራሳችን ባለንበት መዘከር ላይኖር ይችላል እንድንዘከር አይነት ደሞ ስራ ሰርቶ ማለፍ ያስፈልጋል የአድዋ ድል በወቅቱ መላው ኢትዮጵያውያንን ከአራቱ ማቅጣጫ ያሰባሰበና ወራሪ በጋራ ተመክቶ የተመለሰበት ነው። ይህ የኢትዮጵያ ብሎም የአፍሪካ ፋናውጊ የሆነ ድል አንዱ ነው በመሰለፍ ቅኝ ገዢዎችን ወደ መጡበት መመለስ እንደሚቻል ያሳየ እንደሆነም ይገለጻል። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ የሚያጋራን ሪፖርተራችን ሰለሞን ከበደ በቀጥታ መስመራችን ላይ ይገኛል። ተስፋይ ጫኔም ከዚሁ ጉዳይ ጋር በተገናኘ ተምሳሌትነቱን የሚያነሳልን ባልደረባችን ነው። ሰለሞን ወደ አንተ ልምጣና አድዋ የአሰባሳቢ ትርክት እንዲሁም ለጋራ ችግር በጋራ መሰለፍ ተሞክሮ ማሳያ መሆኑ እንዴት ይገለጻል? አመሰግናለሁ ጌታቸው። እንግዲህ አስቀድመም እንዳነሳው በተለይም ኢትዮጵያውያን ለአፍሪካ ነጻነት ፋናውጊ ሆነ ድልን ነው ባዶ አድል ላይ ያስመዘገቡት። እዚ ላይ በዋናነት የሚጠቀሰው እንደ ወራሪ ኢሮፓውያን ኢትዮጵያውያን በጊዜ የነበራቸው የመሳሪያ ቴክኖሎጂ ሌሎችም ከነሱ ያነሰ ነበር። ነገር ግን በጊዜ የነበረን አንድና አንድ ሀብት አንድነታችን ነበረ። ይህም እንግዲህ ድል እንድናደርግ አድርጎናል ማለት ነው። በተለይም በጊዜው የተለያዩ ውስጣዊ ችግሮችን በመተው ለሀገር አንድነት ሁሉም በጋራ ከአራቱም የኢትዮጵያ አቅጣጫዎች በመሰባሰብ ነው ወደ አድዋ የዘመቱት። ከዚህ ባለፈም ደግሞ በአንድነታችን ውስጥ የምንመለከተው ምንድን ነው? ሀገረ መንግስትና የኢትዮጵያ ሕዝብ ያላቸውን ትስስር፣ ሀገረ መንግስት የኢትዮጵያን ሕዝብ እንዴት በአንድነት ይዞ እንደሚቀጥልና ኢትዮጵያ በዚህ በሀገረ መንግስት ምስረታ ላይ ያላትን የረጅም ዓመታት ታሪክ ነው። እንግዲህ ከሚኒሊክ ጥሪ ሲያቀርቡ በወቅቱ ሁሉም ኢትዮጵያውያን ያንን ጥሪ ሰምተው በውስጣቸው በመካከላቸው የነበሩ ችግሮችንም እርግፍ አድርገው በመተው ለሀገር አንድነት አገርን ዳር ድንበሯን ለማስጠበቅ ተነስተው የሄዱበት ነውና እንግዲህ በአድዋ ውስጥ በተለይም ሀገር ከውስጣዊ ትንንሽ ችግሮች በላይ ሀገራዊ ችግሮች ሲመጡ በአንድነት መንቀሳቀስ እንደሚገባ የሚያሳይ ነው። ሌላኛው ጉዳይ ደግሞ ከዚህ ጋር በተያያዘ ልናነሳ የምንችለው ኢትዮጵያን እንግዲህ ከክተት አዋጁም በኋላ ወደ ስፍራው ባቀኑበት ጊዜ በውጊያውም ላይ ጦርነቱን በሚደረግበት ጊዜ እርስ በርስ የነበራቸው መደጋገፍ፣ የተለያዩ ቋንቋዎችን የሚናገሩ የተለያየ ባህልና ሃይማኖት ያላቸው አንድ ላይ የተሰበሰቡ ለአንድ ሀገር የሚዋጉ ኢትዮጵያውያን ነበሩና እንግዲህ እነዚህ ኢትዮጵያውያን የነበራቸው አንድነት በተለይም ጦርነቱን በማሸነፍ ረገድ ከፍተኛ ሚናን ተጫውተዋል። በውስጣቸው የነበረው አንድነት የነበረውን የእያንዳንዱ ማህበረሰብ የነበረውን ዊዝደም እንግዲህ የተለያዩ ዘይቤዎችን በመጠቀም ነው ድል ማድረግ የተቻለውና እነዛንም መጋራት መቻሉ ነው ይህን ድል እንድናመጣ ያደረገው። ይህ ድል አሁን ላይ ላለነው ኢትዮጵያውያን በርካታ ነገሮችን ማስተማር ይችላል። እንግዲህ በተለያዩ መስኮችም ይህንን ለመጪው ትውልድ ማጋራት ያስፈልጋል። አሁን ላለውም ትውልድ ይህም ማስተማር ያስፈልጋል። ኢትዮጵያውያን አሁን ላይ የሚጋፈጧቸውን ችግሮችም በዚህ መልኩ መፍታት እንዳለባቸው አድዋ ትልቅ ትምህርት መሆን የሚችል ነው። ረጅም የምንለው ጊዜ አይደለም። ከ128 ዓመት በፊት ነው አባቶቻችን ይህን ታሪክ የሰሩት። ይህ ታሪክ ከኢትዮጵያን አልፎ አፍሪካውያን ነጻ እንዲሆኑ ምልክት የሆናቸው ነው እና የኢትዮጵያን ባንዲራ ሳይቀር የሚጋሩ በርካታ የአፍሪካ ሀገሮች እንዳሉ ይታወቃል። ኢትዮጵያውያንም ይህንን የአድዋ ድልን ለሌሎች የተለያዩ የሀገር ውስጥ ችግሮች መፍቻ መነሻ ማድረግ የምንችለው ነው። አንድነትን ከዚህ የበለጠ ማሳያ ልናነሳ አንችልም እና እንግዲህ በወቅቱ የነበሩትን የተለያዩ የአውሮፓ ሀገራት አፍሪካን ተቀራምተው በሚገዙበት ጊዜ ኢትዮጵያ ብቸኛው ሀገር ነች እንግዲህ ነጻነቷን ማስጠበቅ የቻለችው። ስለዚህ ይህንን ለትውልዱ በተለያዩ የትምህርት ተቋማት ከታች ጀምሮ ማጋራት ያስፈልጋል። እስከ ከፍተኛ የትምህርት ተቋማት ድረስ የአድዋ ድልን በየደረጃው የተለያዩ ችግሮችን ለመፍቻ አሁንም ልንጠቀምበት የሚገባ ነውና እንግዲህ ከአንድነትና የጋራ ትርክትን ከመፍጠር አኳያ ከፍተኛ ሚና እንደሚጫወት አድዋ እነዚህ ጉዳዮች ያሳያሉ። ጌታቸው ሰለሞን ከልብ አመሰግናለሁ። መልካም ቀን ይሁንልህ። የአድዋ ድል ለኢትዮጵያውያን ብቻ ሳይሆን ለሰው ልጆች ሁሉ የትብብር ተምሳሌት ስለመሆኑ ይነገራል። ድሉ በተለይ በማንነት ይናቁ ለነበሩ ለመላው ጥቁር ሕዝቦች አዲስ መነቃቃትን የፈጠረ ክስተት ሆኖም ተመዝግቧል። በዚህም አድዋ በጋራ መቆም ሲቻል የትኛውንም ኃይል ጠላትና ችግርን ማንበርከክ እንደሚቻል ትምህርት የሚወሰድበት ታሪክ ሆኗል። ጉዳዩን በተመለከተ ተጨማሪ መረጃዎችን ደግሞ ከተስፋዬ ጫኔ እንሰማለን። ተስፋዬ፣ ለመሆኑ እንደው አድዋ የትብብር ውጤት መሆኑ ለሰው ልጆች ሁሉ ተምሳሌትነቱ እንዴት ይገለጻል? መልካም ጌታቸው፣ ቀደም ሲል እንዳነሳው እንግዲህ ከ128 ዓመታት በፊት የሰው ልጅ በሁለት ይከፈል እንደነበር በታሪክ ምን እናያለን ወይም ደግሞ በታሪክ እናነባለንና እንግዲህ በተለይ የቀለም ልዩነቱ በጎላበት በዛ ዘመን ጥቁርና ነጭ ተብሎ ጥቁር እንደምንም ከሰው ልጅ በታች እንደነበረ፣ ነገር ግን ከ128 ዓመታት በፊት በዚሁ በኢትዮጵያ አድዋ ተራራ ስር ይሄ ታሪክ እንደተቀየረ ማንሳት እንችላለን። በተለይ ደግሞ ነጮቹ ማንኛውም ነገር የሚያዙበት 13 ሆነው አፍሪካውያንን እንዴት እንቀራመታቸው ብለው የራሳቸውን
ፕላን አቀደው ወደ ኢትዮጵያ ሲመጡ በተለይ ፋሺስት ጣሊያን ኢትዮጵያ ሲደርሰው ባጭር ጊዜ አንበርክኮ ኢትዮጵያን እንደራሱ እንደማንኛውም ንብረቱ ለመግዛት አስባ እንደነበር መምጣቷን አስተውሳልና ነገር ግን ኢትዮጵያውያን 100 ሺህ ገደማ የሚሆኑ የገበሬ ጦር ተሰባስቦ ከሁሉም ካራቱ ማቅጣጫዎች ቀደም ሲል ሰለሞን ሲያነሳው እንደነበረው ካራቱ ማቅጣጫው ተሰባስቦ አድዋ ላይ ነጭን ለመጀመሪያ ጊዜ ያሸነፉበት ትልቅ የዓለምን ታሪክ የቀየረና ምናልባትም ጥቁርነት ከቀለም ባለፈ የተለየ ትርጉም እንደሌለውና ምናልባትም ኢትዮጵያውያን ባለም አደባባይ ይሄንን ጀግነታቸውን ያሳዩበት ትልቅ የታሪክ አጋጣሚ ነበር። ከዛ በኋላ ምናልባትም የዓለም ፖለቲካም እንደዚሁ የተቀየረበት መንፈሱ የተቀየረበት እንደነበር ማንሳት እንችላለን። አይሸነፍም ተብሎ የነበረው የነጭ ዘር ሁሉ የተሸነፈበትና ፓን አፍሪካኒዝም የሚል እንቅስቃሴ ለመላው ጥቁር ህዝቦች ለመላው አፍሪካውያን የተነሳበት እንደነበር እናስታውሳለን። ኢትዮጵያውያን አድዋ ተራራ ላይ ነጭን ድል ማድረጋቸውን ተከትሎ በመላው ዓለም ያሉ ጥቁሮች ለመብቶቻቸው እንዲታገሉ ምክንያት እንደሆናቸው እናስታውሳለን። ምናልባትም ዛሬ ላይ በጥቁር የመብት እንቅስቃሴ የምናውቃቸው እነ ማርከስ ጋርቬ፣ እነ ማልኮም ኤክስ እና ማርቲን ሉተር ኪንግ የመሳሰሉ የዓለም የጥቁር መብት ተሟጋቾችም እንደዚሁም መነሻቸው እርሿቸው የአፍሪካ የአድዋ ድል እንደሆነ ማንሳት እንችላለን። ይህ እንግዲህ በዋነኛነት የትብብር ውጤት እንደሆነ ማንሳት እንችላለን። እንግዲህ በዘመኑ የነበረው ከ128 ዓመታት በፊት በተለይ ፋሺስት ጣሊያን ኢትዮጵያን ሲወር በቴክኖሎጂ በተሻለ ደረጃ ላይ በዘመናዊ መልኩ ከወታደራዊ አካዳሚ የወጣ ዘመናዊ ጦር ይዘው እንደነበር እናስታውሳለን። ነገር ግን ኢትዮጵያውያን ደግሞ የወታደር ጦር የገበሬ ጦር እንደነበር ማንሳት ይቻላል። ነገር ግን ልባቸው ሙሉ መንፈሳቸውም አንድነትን መሰረት ያደረገ እንደነበር ማንሳት ይቻላል። እና ይሄ ወኔያቸው ይህ አንድነታቸው እንግዲህ ይህንን ፋሺስት የጣሊያን የሰለጠነ ወታደር ምናልባትም በአጭር ሰዓታት ውስጥ አሸንፈው የዓለም የህዝቦችን ታሪክ በተለይ ደግሞ የጥቁሮችን ታሪክ በአዲስ መልኩ መጻፍ ችለዋል። እና እንግዲህ ከዚህ ኢትዮጵያውያንም ሆነ የሰው ልጅ መማር የሚችለው በዋነኛነት ማንሳት የሚቻለው ትብብር፣ አንድ መሆን፣ በጋራ መስራት ምን ያክል ነገሮችን መቀየር እንደሚችል ማንሳት እንችላለን። ዛሬ ላይ እንግዲህ ከዚህ ታሪክ መማር እንደሚቻለው ኢትዮጵያውያን በተለያዩ ችግሮች ውስጥ ነው፣ በተለያዩ በፖለቲካ በዛም ደግሞ በድህነት ውስጥ የሚገኘው ህዝብ በጣም ሰፊ ነው እና እነዚህን ነገሮች ዛሬ ላይ በትብብር መንፈስ እርስ በርስ በመማማር እርስ በርስ በመተባበር እነዚህ ነገሮች ማጥፋት እንደሚቻል ከዓለም እውነታ መማር እንችላለን። እንግዲህ ከዛሬ 128 ዓመታት በፊት የገጠምናቸው ጣሊያኖቹ እንኳን ዛሬ ላይ ከኢትዮጵያ ጋር ያላቸው ግንኙነት በሰፊው ማንሳት ይቻላል። በልማት በተለያዩ ፖለቲካዊ ግንኙነቶች ሰፊ የሚባል ደረጃ ላይ ደርሰዋልና ዓለም አሁን ተቀይሯል። ነገር ግን ያንን ስንቅ ወይም ያንን እርሾ ይዞ አሁን ላይ የኢትዮጵያውያንን እውነታ በፖለቲካው ያለንበትን ምስቅልቅል በኢኮኖሚ ያለንን መንገድ መቀየር ይቻላልና ስለዚህ ከአድዋ ይህንን ታሪክ የተጻፈበትን ትልቅ የዓለም ምልክት የጥቁር ህዝቦች ምልክት የሆነውን የአድዋን ድል እንደ እርሾ በመጠቀም አሁን ላይ ሁለንተናዊ ችግሮቻችንን በመፍትሄ መልኩ ልንጠቀምበት ይገባል የሚለው ማሳረጊያ መሆን ይችላል። ጌታቸው ተስፋዬ፣ ምናልባት የዚህ የፋሽዝም ጉዳይ ስናነሳ የሃያኛው መቶ ክፍለ ዘመን 1920ዎቹ መባቻ አካባቢ ላይ የተፈጠረ ነው። በአድዋ ድል ደግሞ እንግዲህ ከ128 ዓመታት በኋላ ኢትዮጵያ ወራሪውን ኃይል የመለሰችበት ነው እና እነዚህ በተለይ በኢትዮጵያ በተለይ የአንድነቷን የግዛት አንድነቷን ሉዓላዊነቷን ለመከላከል ኢትዮጵያውያን የነበራቸውን ህብረት የአሁኑ ትውልድስ እንደው ባጭሩ እንደምን ይውሰደው? አዎ እንዳነሳው ጌታቸው እንግዲህ ኢትዮጵያውያን በዘመኑም ያኔ ሲንቀሳቀሱም እንግዲህ በተለያዩ አካባቢዎች ግጭቶች እንደነበሩ ይታወሳል፣ ችግሮች እንደነበሩ ይታወሳልና ዘመናዊቷን ኢትዮጵያን ለመመስረት የሚደረጉ ጥረቶች ሂደት ላይ የነበሩበት አጋጣሚ እንደነበርና ብዙዎች ጋር ጦርነት የነበረበት አጋጣሚ ቢሆንም ነገር ግን ሀገር በጠራቻቸው ወቅት ደግሞ እነዚህን ችግሮቻቸውን ለቤት ስራ ለቀጣይ ጥያቄዎች አስቀምጠው ሀገራቸው ስጠራቸው ሁሉም በሚባል ደረጃ እንግዲህ ወደ 1066 ኪሎ ሜትር ነው ከአዲስ አበባ እንኳ ወደ አድዋ የሚደረገው ጉዞና ረጅም ጉዞን በማቋረጥ ችግሮቻቸውን በይደር አሳድረው የሀገራቸውን ዳር ድንበር ለማስከበር እንደዚሁም የባንዲራቸውን ክብር ለማስጠበቅ በሚቻለው መልኩ ያላቸውን ዘመናዊ ያልሆነ ምናልባትም በወቅቱ ዚግባ የማይባል መሳሪያቸውን ግን ደግሞ ከሁሉ በላይ ወኔያቸውን ታጥቀው ወደዛ ዘምተው ምናልባትም ነጮችን በታሪክ ለመጀመሪያ ጊዜ አሳፍረው የመለሱበት መልካም አጋጣሚ እንደነበር ማንሳት ይቻላልና ይሄኛው ትውልድ ደግሞ ምናልባትም አሁን ላይ እንደምናየው በርካታ ጥያቄዎች አሉ በየአካባቢው። ነገር ግን እነዚህ ጥያቄዎች ከሀገር ሉዓላዊነት በላይ ከሀገር መፍረስ በታች ናቸውና የሀገራቸውን ሉዓላዊነት ለማስከበር የሀገራቸው ወይም ደግሞ ትብብራቸውን ለማጠናከር ያኛው ትልቅ እርሾ እንደሚሆን ማንሳት ይቻላልና ምናልባት ጥያቄዎች ሊኖራው ይችላሉ በየአካባቢው። ምናልባትም የኢኮኖሚ የፖለቲካም ሌሎች የማንነትም ጥያቄዎች እንዳሉ ማንሳት ይቻላል። እነዚህ ሁሉ ጥያቄዎች ግን ሀገር ሲኖር ህዝብ ሲኖርና ምናልባትም ኢትዮጵያ የምትባለው ሀገር ስትኖር ነው መፍትሄ ሊያገኙት የሚችሉትምና እነዚህን ጥያቄዎች ለመመለስ ደግሞ ውይይት አማራጭ ትብብር አማራጭ መሆን እንዳለበት በተደጋጋሚ ይነሳልና አሁንም እየሄዱ ያሉ ከዚህ 128 ዓመታትን ወደኋላ ሄደን ስናነሳ በዋነኛነት ትልቅ ታሪካዊ ገድል ነው።
ነገር ግን ይሄኛው ትውልድ ደግሞ የራሱን አደዋ መስራት እንዳለበት እንደዚሁ በተደጋጋሚ እናሳል። የዛሬው ደግሞ አደዋ ምናልባትም በጦር ሜዳ መዋጋት ላይሆን ይችላል፣ ነገር ግን ችግሮቻችንን ተቀምጠን መፍታት፣ በውይይት መፍታት ትልቁ አማራጭ መሆን የሚችልበት የዚህኛው ትውልድ የቤት ስራ መሆን እንዳለበት ማንሳት ይችላል። ጌታቸው ተስፋዬ ከልብና መሰግናለን። የአድዋ ድል በትምህርት ስርዓቱ ተገቢ ቦታ ባለመሰጠቱ ትውልድ ከድሉ ሊያገኝ የሚገባውን እውቀት ለመቅሰም እንዳልቻለ ተገለጸ። ከኢቲቪ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የስነ ትምህርትና መምህራን ልማት መምህር ዶክተር ሰለሞን በላይ አድዋ በትምህርት ስርዓቱ ከታች ጀምሮ ሊካተት ይገባዋል ብለዋል። ሰለሞን ከበደ የአድዋ ድል ከኢትዮጵያ አልፎ ለመላው አፍሪካውያን የነጻነት ፋና መሆን የቻለ ትልቅ የታሪክ ምዕራፍ እንደሆነ ይነገራል። ድሉ የኢትዮጵያውያንን አልደፈር ባይነት ከማሳየቱ ባሻገር ቀኝ ገዢዎች የፈጠሩትን የበላይነት ስሜት መስበር የቻለ መሆኑም እንዲሁ። አባት አርበኞች ከ128 ዓመታት በፊት ወራሪን መክተው ነጻነትን ማውረስ ቢችሉም ትውልዱ ይህንን ነጻነት በተገቢው መንገድ ተጠቅሞ የኢኮኖሚና የማህበራዊ እድገቱን ብሎም አንድነቱን ማረጋገጥ ላይ ጥያቄ እንደሚነሳበት ምሁራን ይገልጻሉ። ከኢቲቪ ጋር ቆይታ ያደረጉት የሥርዓተ ትምህርት ምሁሩ ዶክተር ሰለሞን በላይ አድዋ በሥርዓተ ትምህርቱ ተገቢው ቦታ እንዳልተሰጠው ገልጸዋል። አድዋ የባህል የታሪክ አካል ነው። ይሄ ነገር ሥርዓተ ትምህርት ውስጥ አለመካተቱ ብቻ አይደለም፣ በአጠቃላይ ከሱ ጋር የተያያዙት ባህላዊ ነገሮቻችን አለመካተታቸው ለዚህ አሁን ላለንበት አስተዋጽኦ አድርጓል ነው የምለው። አሁን እኮ ያሉት ነውጦች በሙሉ ከውጭ የመጡ ናቸው እንጂ የኛ አይደሉም። የኛ ኢንጂነሮች የፈጠሯቸው የኛ ሐኪሞች የፈጠሯቸው ነገሮች ያሉ አይመስልም። አሁን ተቀብለን ፐርፔቹዌት የምናደርገው የሥርዓተ ትምህርት ምሁሩ የአድዋ ድልን በተለያዩ ዘርፎች በመቃኘት መሰነድ የመጀመሪያው እርምጃ መሆን እንዳለበትም ጠቁመዋል። የአድዋ ፍልስፍና ምንድን ነው? የመጀመሪያ ጥያቄ ራሱ አድዋን በፍልስፍና ደረጃ ታስቀምጠዋለህ አለን። በምሁራን ደረጃ ፍልስፍና፣ ያ ፍልስፍና በኋላ እያወረድከው ትሄዳለህ። እንዳልከው አንደኛ ክፍል እንዴት ይግባ፣ ሁለተኛ ክፍል ፍልስፍናው፣ ታሪኩ ግልጽ ብሎ መውጣት አለበት። ምክንያቱም የተከናወነ ነገር ነው፣ ሩቅም አይደለም። አይደለም የተሰበሰበ የተጻፈ አለ በእነሱም በዚህም። በሶስተኛ ደረጃ ስነ ልቡና ያነሳሳቸው ስነ ልቡናቸው ምንድን ነበር የሚለው፣ ምን አይነት ስነ ልቡና ነው አሁንስ እያስከተለ ያለው። በአራተኛ ደረጃ ካልቸር ያለው አጠቃላይ ባህሉ የተያያዘ ነው። ምን በሉ፣ ምን ጠጡ፣ ምን ተኙ፣ ምን ነው ከዛሬውም ጋር የተያያዘ ነው። አየኸው እንዴት እንደነበረ። ይህንን መጀመሪያ በእንትን ደረጃ ማስቀመጥ ያስፈልጋል፣ መሰነድ ያስፈልጋል። በአድዋ ድል ውስጥ ዘርፈ ብዙ እውቀትን ማስጨበጥም ስለሚቻል የተሰነደውን ታሪክ እንደ የትምህርት ደረጃው በመከፋፈል ከታች ጀምሮ ሊሰራበት ይገባልም ብለዋል። አድዋ ልትለው ትችላለህ ማለት ነው። የልጆቹ አድዋ ምንድን ነው? አድዋ እያለ ያድጋል ማለት ነው። ያልጃየው አድዋ ከንባብ ጀመርክ ማለት ነው። ከመጽሐፍ አ ሲማር ስለ አድዋ ይማራል። ገና ከልጅነቱ ያን መንፈስ ሰጥተው ማለት እያደገ ሲሄድ ደግሞ በአድዋ አርፍተ ነገር መስራት ሊሆን ይችላል። አድዋ አለ ማለት ነው። አርፍተ ነገር ይሰራል። ከዛ በኋላ አርፍተ አድዋን ይጎበኛል። ከፍ እያለ ሲሄድ እያለ ከነዛ የቆጠብክ ነው የምታመጣው አይደል? ተሰንዷል። ቅድም ያልኩት ትልቁ የመጀመሪያ ስራ መሰነድ ነው። ከዛ እየቀነስክ በየትምህርት ደረጃው ታስገባዋለህ። በየጊዜው ካሪኩለም ውስጥ ገብተው አድዋ ሚዜ መሄድ የሚል መግባት አለበት። ሄደው ታሪካቸው እንዲያጠኑ እንዲያውቁ። አድዋ የሚባል ከስር ጀምሮ የተቀረጸው ኮርስ አለ። በቃ እዛ ውስጥ ደግሞ ሁሉም ነገር ስለሚገባ፣ ለምሳሌ ቋንቋ የግድ እንግሊዝኛ ወይም አማርኛ ማስተማር ላይ ኖርብ ይችላል። በቃ ኮርሱ አድዋ ነው። አድዋ ውስጥ ቅድም አየኸው አማርኛ ትማራለህ፣ ክርክር ትማራለህ፣ ሌላ ነገር ትማራለህ፣ ግብረገብ ትማራለህ። የሀገር በቀል እውቀት አንዱ ክፍል የሆነውን የአድዋ ድል በትውልዱ ማስረጽ ነገ ልናያት የምንሻትን ኢትዮጵያ ለመፍጠር ትልቅ ሚና ይጫወታልም ነው ያሉት ዶክተር ሰለሞን። አድዋ ማለት ነው ሀገር በቀል እውቀት። እዚሁ ነው ያየ አይደለም፣ እዚሁ ነው ያየ ነው የሰማ ነው ያደረግ ነው። እሱን ነው የምለው፣ ያየ ነውን የሰማ ነው የምናደርግ። የምናውቀውን ከራሳችን እንጀምር፣ ራስን ማወቅ ከራስ ማወቅ እንጀምርና ወደ ሌሎች ራስን መለወጥ፣ ከዛ በኋላ ደግሞ ሌሎችን አፍሪካን እንረዳለን። አፍሪካ ነጻ መውጣት አለባት። ሰው ነጻ ሲሆን፣ በነጻነት ሲያስብ፣ በነጻነት ሲሰራ፣ ከዛ ደግሞ አልፎ በህብረት ሲሰራ፣ በአንድነት ያ አድዋ ምሳሌ ሆኖ የነበረውን አንድነት ሲሰራ፣ በተሻለ መንፈሳዊና ቁሳዊን ስልጣኔ ያገናዘበ የእኩልነትና የፍትህ ስሜት የሰፈነባት ኢትዮጵያን ለመበልጸግ እንችላለን፣ መፍጠር እንችላለን። ዶክተር ሰለሞን በላይ የአድዋ ድል የጋራ ትርክት ትልቅ መሰረት ሊሆን የሚችል በመሆኑ ኢትዮጵያውያን ሰላምና አንድነታቸውን ለመጠበቅ ብሎም እድገትን ለማረጋገጥ ሊጠቀሙበት ይገባል ብለዋል። ኢትዮጵያ በዓለም ላይ የተሳለችበትን እሳቤ የቀየረው በአድዋ ድል እንደሆነ ይነገራል። ኢትዮጵያ በአድዋ የተጎናጸፈችው ድል ከራሱ አልፎ ለጥቁር ሕዝቦች ያበረከተችው የታሪክ ክስተት መሆኑም አንዱ በዓለም ዲፕሎማሲ ያላትን ተሰሚነት የጨመረላት ክስተት እንደሆነ የፖለቲካ ሳይንስ ምሁራን ይገልጻሉ። መቅደላዊ ደረጀ
የአድዋድል ጥቁሮች ለመጀመሪያ ጊዜ ነጮችን ያሸነፉበት ያንበረከኩበት ዘመናዊ ሽሬ የኢትዮጵያ ደማቅ ታሪክ ነው። አድዋ ላይ ኢትዮጵያ ያገኘችው አሸናፊነት የብቻዋ ሳይሆን ለሌሎች የአፍሪካ ሀገራት ተምሳሌት የሆነ የጥቁር ህዝቦች ድል ነው። የአድዋ ድል ዓለም ለጥቁር ህዝቦች የነበረውን አመለካከት የቀየረና ምንም ለውጥ አያመጡም የተባሉትን ጥቁር ህዝቦች በኢትዮጵያውያን ፊት አውራሪነት ታሪክን የቀየረ ክስተት ነው። ይህንን ታሪክና አይረሴዎቹን ታሪክ ሰሪዎች ለመዘከርም በአዲስ አበባ እምብርት የተገነባው የአድዋ ድል መታሰቢያ የድሉን ዘመን ተሻጋሪነት ያረጋገጠም ነው። የአድዋ ድል የኢትዮጵያን ዲፕሎማሲ በበጎ ተጽዕኖ የሚደግፍ እስከዛሬም ያለ ወደፊትም የሚኖር የታሪክ ሁነት ነው ሲሉ የፖለቲካ ሳይንስ መምህር ሽመልስ ኃይሉ ይናገራሉ። ኢትዮጵያ ዓለም ላይ ያላትን ሁኔታን ቶታል የቀየረው ነው። ኢትዮጵያ የምትባለው ሀገር በዘመናዊ መንገድ እንድትፈጠር ዓለም አቀፍ እውቅና እንድታገኝ ያደረገው ነው። ከአድዋ ጦርነት መጨረሻ ማግስት ኢሚዲየትሊ ጣሊያን ጭምር ኢትዮጵያን ለመግዛት የመጣችው ኢትዮጵያ እንደ ሉዓላዊነት ሉዓላ ሀገር እንደሆነች እውቅና የሰጠችው ነው። ከዛ በኋላ እንግሊዝ፣ ፈረንሳይ፣ ጀርመኒ፣ አሜሪካ ሁሉ ኢትዮጵያ እንደ ዘመናዊ ሀገር ቆጥሮ ከአውሮፓውያን እኩል ቆጥሮ እውቅና ሰጥቶ ኢትዮጵያ ውስጥ ኤምባሲን በዘመናዊ መንገድ ከፍቶ ኢትዮጵያ ሉዓላዊነት ያረጋገጠችበት ዓለም አቀፋዊ እውቅና ሪኮግኒሽን የምንለው ዛሬ ዘመናዊ ሀገራት መገለጫ ውስጥ ትልቁ የሆነውን እውቅና ያገኘችበት ነው። በወቅቱ ከዘመናቸው ቀድመው የነቁት ንጉስ ዳግማዊ አጼ ምኒልክ፣ እቴጌ ጣይቱና ሌሎች ጀግኖች አርበኞች ቅኝ ለመግዛት አሰፍስፎ የመጣውን ጣሊያን በሚገባ ቀጥተው መመለሳቸው ኢትዮጵያ ባህል ታሪኳንና ቋንቋዋን አስጠብቃ እንድትኖር አድርጓታልም ይላሉ። ከ50 ምናምን የአፍሪካ ሀገራት 49 የአፍሪካ ሀገራት የብሔራዊ ቋንቋ የመንግስት የስራ ቋንቋ የሚካሄደው በአውሮፓውያን ቋንቋ ነው። ለምሳሌ ወደ 20 የሚሆኑት እንግሊዘኛ ነው ፈረንሳይኛ ነው የሚጠቀሙት፣ ወደ 21 የሚሆኑት እንግሊዘኛ ነው የሚጠቀሙት፣ ወደ 5 የሚሆኑት አፍሪካ ሀገራት ፖርቹጊዝ ነው የሚጠቀሙት፣ 2 ሀገራት ፍረንችና እንግሊዘኛን አንድ ላይ አድርጎ፣ ስለዚህ 49 የሚሆኑት በውጭ ቋንቋ ነው ዛሬ የሚያገለግሉ። ኢትዮጵያ ከዚህ ነው ነጻ የሆነችው። ዲፕሎማሲ ትሩፋት ነው። የአድዋ ትሩፋት የዛሬን ደጃፍ ለመርገጥ በታሪክ ምንጣፍ መጓዝ ግድ ነውና የአድዋ ድል ኢትዮጵያ እስከዛሬ በአፍሪካ መድረክ ላላት ተሰሚነት የዲፕሎማሲ ሚናው ቀላል የሚባል አይደለም ሲሉ የፖለቲካ ሳይንስ መምህሩ ሽመልስ ኃይሉ ያስረዳሉ። ኢትዮጵያ ሉዓላዊነቷን የምታስከብር ለአንድነት ለዓለም ሰላምና ጸጥታ የምትቆም ራሷን ደህንነት ደግሞ በራሷ ህዝብ የምታስከብር መሆኗ በጎ ተጽዕኖ ነው። ስለዚህ በአድዋ ምክንያት ነው ኢትዮጵያ አፍሪካ ላይ በጎ ተጽዕኖ ፈጥራ ከአድዋ ጊዜ ጀምሮ እስከዛሬ ኢትዮጵያ ክሪቲካል የሆኑ ወሳኝ የሆኑ ጉዳይ ላይ የአፍሪካን የዲፕሎማሲ ድጋፍ ጠይቃ አታታቅም። ይሄ አንዱ ትሩፋት ከየት ነው የመጣ? ከአድዋ በጎ ተጽዕኖ። አይነታቸው ይለያይ እንጂ በየዘመናቱ በተለያዩ ፈተናዎች የምትፈተነው ኢትዮጵያ የሀገር ግዝፈት በገባቸው የሀገር መኖር ግድ በሚላቸው የከበሩ ልጆቿ ዛሬም ቀጥላለች። የአፍሪካ አንድነት ድርጅት የተመሰረተባት የአፍሪካ ህብረት መቀመጫ በሆነችው አዲስ አበባ የተገነባው የአድዋ ድል መታሰቢያም ከተማዋ የዲፕሎማሲ ማዕከልነቷን ለማጽናት ያስችላል ተብሎም ይታመናል። በአድዋ ድል የተፈጠረውን የአሸናፊነት ስነ ልቦና የአሁኑ ትውልድ ከድህነት ለመውጣትና ሀገራዊ ዘላቂ ሰላምን ለማረጋገጥ ሊጠቀምበት እንደሚገባ ምሁራን ገለጹ። የአድዋ ድል ለኢትዮጵያውያን ዘመናትን የሚያሻግር የአሸናፊነት ስነ ልቦናን አጎናጽፏል። ይመራደም የዛሬ 128 ዓመታት ወደ ኋላ ሲታወስ በደምና ባጥንት የተጻፈ ጥቁሮች ነጮችን የማሸነፍ አዲስ ክስተት የተበሰረበትና ዘመናትን ሕያው ሆኖ የቀጠለበት ነው። የድል ብስራት ክስተቱ የአድዋ ድል የነጻነትና የአሸናፊነት ተምሳሌት አብሳሪዎቹ ደግሞ ቅኝ አንገዛም፣ ሀገር አናስደፍርም ያሉ ጀግኖች ኢትዮጵያውያን። የግዞት ድርሳን ነጋሪ
بقنية على مجزات نزها قرنية مازنات جزان نوچ يادوا جغنوچ تغادلو كادوا سميسر يتفترو ياشن نافي نسنا لبونا زاريم درس ليتي بيويان عمغتنيا كاننا لبنيا موك اي قرات منچهنو الليلالو يفان افريكاني زماكن كاننا يه كومنيكيشن عما كاريو اكالو ابراهام سو بسولا يبلاين نسن ملامتاون نگر يسبر نبتن يا دمو اندي اندك اللال ميشتا دلن بنيا لاي فترو نگر عدن እንዴትኛውም ሌላው የጥቁር ወንድሞቻችን አይነት አይደለም እኛ ጋር ያለው ስነልቦና እኛ ኮራ ብለን ነው የምንንቀሳቀሰው ደረታችን ነፍተን ነው የምንንቀሳቀሰው የትም ነጭ ያለበት ገብተን ምግብ አዘን ልንበላ እንችላለን ሌሎቹ ደግሞ በዛ በባርነት ቀንበር ውስጥ የነበሩት እንደዚህ አይነት ድፍረቱ ላይኖራቸው ይችላል በራስ የመተማመን ራስን የማክበር ራስን ከፍ የማድረግ ራስ የማሸነፍን በተለያዩ ነገሮች ቢገባ ያሸንፋል የጥቁር ህዝብ የሚለውን ያስተማረ አሁን እንዴት እንደዚህ ምትኖሩ? ትናንት የመጡ አውሮፓውያን ትናንት የመጡ ዩናይትድ አረብ ኤሚሬትስ ኢነሴንስ ያው ከእድገቱ ጋር በቅርብ ጊዜ ውስጥ ያደረጉትን ነገር ይያያል ነው ልብ ይነካል እኛ ደግሞ ያለንበት አሁንም በደህነት አሁንም በችግር ነን አሁንም እርስ በርስ በብሔር በሃይማኖት የተከፋፈልን የተባላን ያለው የተጋደልን ያለው ይሄንን እንዴት ነው ማሸነፍ የሚያቅተን ይሄንን ነው ረግጦ መውጣት ይሄን ስናደርግ ነው እነተም አድዋን ዳግም ሰርተናል የሚባለው ማለት ኢትዮጵያውያን ባንድነት ከተባበሩ የማያሸንፉት ችግር የማይወጡት ፈተና እንደሌለ አድዋ ሁነኛ መስክራቸው ነው እናም ያሁኑ ትውልድ እንዴት ከድህነት መውጣትና ሀገራዊ ዘላቂ ሰላምን ማጽናት ተሳነን ለሚለው በቁጭት ተረስቶ ባብሮነት መስራት እንደሚገባ ተቆመዋል አሁን እንዳለ ወጣት እንደዚህኛው ትውልድ እኔ ማልስለው ከገባንበት ነገር ተነጋግረን እንዴት ኢትዮጵያውያን ተነጋግረው ችግሮቻቸውን መፍታት ያቀታቸዋል እንዴት ሰላማቸውን ማምጣት ያቀታቸዋል ቁጭት ያስፈልጋል በቃ ዛሬም አረፈደም የሚል ቁጭት ያንገበገበው ዜጋ ያስፈልጋል ማለት ነው መሪዎች ቁጭት ይኖራቸው ይገባል የፖለቲካ ፓርቲ ቁጭት ይኖረው ይገባል ይሄ በሃይማኖቱም በምንም ያሉ ሰዎች ሁሉ ከቁጭት መውጣት መቻል አለባቸው በቁጭት መነሳት መቻል አለባቸው በዛ በዚህ በብሔር በመናም የታሰረ ነገሮች ሁሉ በቁጭት ወጥቶ ሀገርን ወደ ማሰልፉ ወደ አንድነቱ ማምጣት ነው ይህ ትውልድ ደግሞ ከትነት የተላቀቀች ጠንካራ ኢትዮጵያን በመፍጠርና ሌሎች ችግሮችንም በመፍታት ሀገርን በትውልድ ቅብብሎሽ የማጽናት ሌላኛው አድዋንን ማድረግ የቤት ስራው አድርጎ ሊሰራበት ይገባል የኢትዮጵያ ልጅ ነው በአለርት ሆስፒታል ታማሚና አስተማሚን ሲዘርፉ የሆስፒታሉ የደህንነት ካሜራ ያገኛቸው 3 ተጠርጣሪዎች ጉዳያቸው በፖሊስ እየተመረመረ ነው። ሆስፒታሉ ተጠርጣሪዎቹ በሆስፒታሉ ታካሚ በመምሰል እየተመላለሱ ተገልጋዮችን ሲዘርፉ እንደነበር መረጃው አለ ይብሏል። ጥላውን ካሳ ከመማቹ ሊድኑ አሊያም ሎገኖቻቸው ፎስ ሊያስገኙ ነው አለርት አጠቃላይ ሆስፒታል የተገኙት። ጤና ፈልገው ሌላ በሽታ እየሸመቱ የሚገኙ አንዳንድ የአለርት አጠቃላይ ሆስፒታል ተገልጋዮች
هسپیتال است که منال مانیت و دیاودیسیلو اندت ملالش تکامی زرفیان مدبنیا سر عدرگوال بمیل و انجلیت ترت روس وستگل لسبوچ گلت آچون به ماسکنا بشرت شفنو زرفیاسی فسمو هسپیتالو یدنت کامی رایزوچوال تصفیر گس عبدي گرما تصفیه کسانا دانیل تادسه هایلیت سنجو سترت آرودچنم. بزیونه تاست یاله که تبکاو کت ترالافیو کت تریاره گم کدوم یه جنون شوم آنی. آشنی زود گفت ازی یارو تی اکاوی اسکن تو هر زادن یه کت تل کوتاداری هونه کامی جنگ رو اسکن آتلا چنین برو. ازیگا کچ اولان درگی تا چون آنوم یه تک آتلا یاله. Kesin bora, izah cok. Bek, sos mahal, sos. የዚህ ያዳኙ ካሜራው ጥይት የይካቲት 19 2016 ዓመተ ምህረት ነው። እንደ ሆስፒታሉ የደንነት ካሜራ ባለሙያው ናትናኤል ወንድማገኝ ገለጻ በያዝኑ ዓመት ባለፈው ጥሩር ተመሳሳይ ወቅት ተጠርጣሪዎች ከገጠር የመጡ ታማሚና አስተማማዮችን ሐኪምና አገናኛቸዋልን በማለት ገንዘብ ስለመቀበላቸውና ዘርፊያ ስለመፈጸማቸውም ተጠቁሟል። ወርሳውን ይዘው ተወጣው ማስክ ያረገው አንደኛው ሰው ነው። زیان دم تهوت یه سویی بسته میچرشه لجونی زیادی هست آماده است سویی متان و تو ودیت و ده بر رو دستم چال و ده زایی متان تکثرت یه متان لودمو هنیاو میشه مراسم هنن سکار وارگوانه بر هم مل سوارگو سویی اون میکال اوپیجلا یاس کم مت آماده است یه اونه یه تکثرلونه نه آه سلاب سویی متانو خزاب چه نیاو؟ یه سامه جاکت هرگو زام گاشیرت آرگوی نبرانو. زیگام دنیم هرگو سوندم نه. بورساون یه نیام سویه میشه مرا ازو بورساونی هنو. هنیه تکتارو تار راو. زیگام بورساون میکاببل بات بوتان. زیگام میوتو بات بوتان هن. تنشود حالا من دست آرگان سن نه. تا سیوتو زیگان نهالن، آن سنای زیگان دیت نه، کدوم خزداس یور دویت ناچویل نه، ایو نه ملکی تسات آتو زیگا، یا ایو نه، ایو ملکی ساتاو، ایو، تشفنوا، کدوم سامهایی جاکت هرگونه سومشیرت آرگونه بر سوم من آرگوتال جاکت اسکت تو دار. زا زیگا بورسامی کباب بلو بسات تو تال لذی هم سامسونای تو زود تو ماند بازیونه تا هم نیام کت تلارگن باید کت ترسره حال نیچو به ترتاریو چو یه تفت سموزر فع آن دولت گزی بیچه سیخون تا دگاق مسلم فت سمو بالومیاو یه کامیران ایتا وابیاد رگو برتر تول ከተጠርጣሪው ቹ መካከል ከአማሮ ኪሊ ልጁን ሊያሳክም የመጣው መለስ መክብብና የዲ ሰበባ በህቷ ምጥ ተጨንቃ በዚሁ ሆስፒታል የተገኘችው የሺያሲኖ ዝርፊያ ከተፈጸመባቸው ወገኖች መካከል ናቸው። ይሄኛው ሰውዬ ማለት ነው እየተከታተለኝ ነው ማታ ራሱ በቃ አንቺ እዚሁ ጠብቂኝና እኔ ደግሞ ላናገር አለኝ ወደ ከባንድራው ፍለፊት አዳራሽ ነገር አለ እና ስጪኛለኝና ሰጠኝ ከዛ በኋላ ነው ያው ያው የት ይሄዳል ብዬ ዝም ብዬ ወደ ፊት ለፊት እያየሁኝ ነው ዞር ስል የለ እኛው አህ እኛው አንተ ማለት ያው እኔን ማhall ያለው ከዛ በኋላ ይሄን ደረሰ ይሄን ሲንደርስ ጠይቀ ሱናል እሄ እንደዚህ የሶየም ሎ ፍራንጆች ገብቷል ስሉ መረጃ ሰምቻለሁ አለው የነሱ ቢሮ ታቃለ አልኩ አቃሎ እነም ይዛየር ኩነኛል እንዴ አልኩና እነሱ መሃል ይየር ከዛ እዚ ቁጭ እንበል ከዛ በኋላ ካርዱን እናውጣና ከዛ በኋላ ለየብቻ ለአንድ አንድ እንገባለን እነሱ ደግሞ ብር የሚባል ነገር አይፈልጉም አጋጣሚ ብር ይዛል አለ አይ የተወሰነ ብር ይዣለሁ 5000 ብር መሆን ብር ይዣለሁ አለ ታዳ ይስትከባ ደግሞ መሳራ ነው የሚመረመረው አጋጣሚ ይሄ ብር ደግሞ አንተ ላይ እንዳይ ከዛ በኋላ
بكاي إذا يالنا بيت بوتها برونا سكمي شر وشيلم تالكو أي شكر لهم ينبر ينعا جام برالة برسالة ينبر دمو تيزالة ينعا كوتا بوالا يانت بر دمو ينعا نيزالو هلا بكا أمم كنا إن دينا يشجر سونو بيه أمم كنا يراسو بر أوتيتو بفستاني يتتكلل لبرة ست أورين ويلا تنشي عندي دقيقة لعندي دقيقة غنا إني يا أسرم براوتي شكا ستو غوالا أندو تنستوال برلا وريني ستو يا يرا سوبر مالنو بفستالي يتتكال للا بر ستوال كذا كتمال لسي غوالا إني بكي سوستي على بر لسولي ستنو يالر تاتك على الوسبيتال والناس راسكيش دكتر شملس غزاين تتر تاريوچو كغتر بري فريمي متو تاكاميوچن ياواكبو يتلاي متن يالو غنزب اندمي يقبلو تناغروال لنا يزرفواچو نغروچ لكمنا بلو يالاچون شطو كغتر يمتو بيتسبوچ تاكاميوچ ناچونا አንዱ ግለሰብ ላይ 15 ሺህ ብር ካንዱ 20 ሺህ ብር ከሌላው እንደዛው ያላቸውን ንብረት ለሐኪሞቹ እናገናኛቸዋለን በማለት ለካማጎናቸውን ትንሽ መዘናጋታቸውንና ግራ መጋባታቸውን አይተው ለእንደዚህ አይነት ተአብረው ተጠግተው ልብስ እነሱን መስለው ሐኪሞቹ እናገናኛቸዋለን በማለት ዝርፊያ እየፈጸሙ ይገኛሉ። ይህን ወንጀል የሚፈጽሙት ደግሞ ከማለዶ 12 ሰዓት እስከ ጧት 2 ሰዓት በሚገኘው ክፍለ ጊዜ ነው። እዚህ ውጤት ላይ ተደረሰው ሆስፒታሉ የጸጥታ አካላትን በማጣናከሩ ነው ብሏል። የኮልፌ ቀራኒው ክፍለ ከተማ ፖሊስ አዛዥ ረዳት ኮሚሽነር ግርማ ተሰማ ተጠርጣሪዎቹ ላይ ሰፊ ምርመራ እየተካሄደ መሆኑን አንስተዋል። እነዚህ ተጠርጣሪዎች እዛ 3 ተጠርጣሪዎች ናቸው። በእድሜ በጣም ተላልቆች ናቸው ግን የሚፈጽሙት ወንጀል ደግሞ ከነሱ የማይጠበቅ እንግዲህ ሆስፒታሉ ውስጥ የሚሰበሰቡት ወይም ደግሞ የሚገኙት ተገልግሎት ፈላጊዎች ወይ ታማሚ ወይ አስተማሚ ነው የሚሆነው። እነዚህ ደግሞ በተለያየ መንገድ እዛ ውስጥ ሐኪሞችን አሉ የተባሉ ሐኪሞችን ለማግኘት ጥረት ያደርጋሉ ቀጠሮ እንዲያጥርላቸው ይፈልጋሉ። በተለያየ መንገድ ሄደው እነዚህን የሆኑትን ያሉ ሆነው ማድረግ የማይችሉትን ማድረግ እንችላለን ብለው ሲያጭበረብሩ የነበሩ አሁንም በተመሳሳይ ድርጊት ላይ እየተሳተፉ የተያዙ ናቸው። ወንጀል ሰርቶ መሰወር አይቻልምና በዚህ መንገድ መጓዝ የሚፈልጉ ሊጠነቀቁ ይገባል በማለት መክረዋል። የኮልፌ ቀራኒ ፖሊስ አዛዥ ረዳት ኮሚሽነር ግርማ ተሰማ ያለርታ ተቃለ ሆስፒታል ግቢውስ ከሚገኙ የጸጥታ አካላትና ከፖሊስ ጋር በመቀናጀት ወንጀልን ለመከላከል የተጠናከረ ስራ እየተሰራ መሆኑን ለማወቅ ተችሏል። ከውጭ የመረጃ ምንጭ